አሰቦት ገዳም የአሰቦት ገዳም የሚገኘው በመራብ ሀረርጀ በመኤሶ ወረዳ አሰቦት በሚባል አካባቢ ነው። የገዳሙ መስራች ቅዱስ አቡነ ሳሙኤል ዘደብረ ወገግ ናቸው። ወገግ ማለት ብርሃን፣ ወገግታ፣ ወጋጋን ማለት ነው። ቦታው የውቀት ቦታ መሆኑን ያመለክታል። ገዳሙ በ13ኛው ክፍለ ዘመን ተመስርቷል። ጻድቁ አቡነ ሳሙኤልም የጻድቁ አቡነ ተክለ ሃይማኖት ደቀ መዝሙር ናቸው። ቅዱስ አቡነ ሳሙኤል ከመወለዳቸው በፊት ወላጆቻቸው መክነው ሲኖሩ ልጅ እንደሚወልዱ በጻድቁ አቡነ ተክለ ሃይማኖት ተበስሮላቸዋል። የጻድቁ አቡነ ሳሙኤል አባት እንድሪያስ እናታቸው አርሶኒያ ይባላሉ። ጻድቁ አቡነ ሳሙኤል በእናታቸውና አባታቸው ቤት ካደጉ በኋላ ወደ አቡነ ተክለ ሃይማኖት ሄደው ቅዱሳት መጻሕፍትን ተምረዋል። በደብረ ሊባኖስ ገዳም የጻድቁ አቡነ ተክለ ሃይማኖት ደቀ መዝሙር በሆኑበት ሰዓትም ከንውራነ እዶቹ አንዱ ነበሩ። ጻድቁ አቡነ ሳሙኤል በአርሲ፣ በባሌ፣ በምድረ አዳል ዞረው ወንጌልን አስተምረዋል። ከዚያም ታዲዮስ የተባለ ደቀ መዝሙራቸውን ተክተው ወደ ደብረ ወገግ ሄደዋል። በደብረ ወገግ ብዙ ሐዋርያዊ ተልእኮ ከፈጸሙ በኋላ እናታቸውን ወደዚያው ወደ ደብረ ወገግ ወስደው አመንኩሰው ታቦተ መስቀልን አስገብተው በገዳማዊ ሕይወት እንዲቀመጡ አድርገዋል። ጻድቁ አቡነ ሳሙኤል ዘደብረ ወገግ በአፋር ምድር ደብረ ኪሩብ የሚባል ገዳም መስርተው ነበረ። ያረፉትም በዚያው በደብረ ኪሩብ ሲሆን አጽማቸው ለሰባት ወራት ቆይቶ ወደ አሰቦት ገዳም መጥቶ በአሰቦት ደብረ ወገግ ገዳም አርፏል። በአሰቦት ገዳም ሁለት አብያተ ክርስቲያናት ይገኛሉ። አንዱ በአባ ሳሙኤል ስም የተገደመ የሴቶች ገዳም ሲሆን ሳሙኤል ዘደብረ ወገግ ይባላል። ሌላው ከሱ ከፍ ብሎ የተገደመው የወንዶች ገዳም በቅድስት ሥላሴ ስም የሚጠራው ነው። ይህ በቅድስት ሥላሴ ስም የተሰየመው ገዳም በቅርብ ጊዜ በአለቃ ገብረ መድን በ1918 ዓ ም ተጀምሮ በ1919 ዓ ም የተጠናቀቀ ሲሆን እርሳቸው ፍጻሜውን ሳያዩ አርፈዋል። አባ ሳሙኤል ዘደብረ ወገግ አሳንጸው የገደሙትን ገዳም ግራኝ መሐመድ ከማጥፋቱ በፊት 15 መምህራን ገዳሙን አስተዳድረዋል። የአባ ሳሙኤል ዘደብረ ወገግ ገዳም በግራኝ መሐመድ የጥፋት ወረራ አደጋ ከደረሰባቸው ገዳማት አንዱ ነው። ቤተ ክርስቲያኑ ከግራኝ ወረራ በኋላ ሙሉ በሙሉ ጠፍቶ ዳግም ባለቃ ገብረ መድህን በ1912 ዓ ም በአባ ሳሙኤል ስም እዚያው በሴቶች ገዳም በሳር ክዳን ተሰርቷል። በ1929 ዓ ም በሶማሊያ በኩል የገባው የኢጣሊያ ጦር ገዳሙ ተዘረፈ። የቅድስት ሥላሴ ቤተ ክርስቲያንም ተቃጠለ። በወቅቱ በገዳሙ ከነበሩት መነኮሳት ታቦቱን ይዘው ወደ ደብረ ሊባኖስ ገዳም ሸሹ። ከፊሎቹ መነኮሳት በኢጣሊያ የጦር አበጋዞች ወደ ሞቃዲሾ ተወስደው በወህኒ ታሰሩ። በዚህ ጊዜ በኢጣሊያ ወረራ ወቅት የቅድስት ሥላሴ ቤተ ክርስቲያን ሲቃጠል የአባ ሳሙኤል ቤተ ክርስቲያን በወቅቱ አልተቃጠለም። ከነጻነት በኋላ በ1936 ዓ ም የተረፉት መነኮሳት ለገዳሙ ባላቸው ልዩ ፍቅር ከያሉበት ተሰባስበው ወደ ገዳሙ መጡ። ያ በኢጣሊያ ወታደሮች ፈርሶ የነበረው የቅድስት ሥላሴ ቤተ ክርስቲያንም ከ22 ዓመታት በኋላ በግርማዊ ቀዳማዊ አጼ ኃይለ ሥላሴ አማካኝነት በ1952 ዓ ም በሚያምር መልኩ ተሰርቶ ተጠናቀቀ።
ከግራይ መሐመድ የጥፋት ዘመቻ በኋላ አሁን ሁላችን በደረስንበት በ1984 ዓመተ ምህረት በአክራሪ ሙስሊሞች አማካኝነት በገዳሙ ዙሪያ የሚኖሩ ክርስቲያን አባወራዎችንና መነኮሳትን በድምሩ 16 ሰዎችን በዚያው በገዳሙ አርደዋቸዋል። እኛም ሰማይታት ብለን እንጠራቸዋለን። አላቁ ያሰወት ቅድስት ስላሴና የጻድቁ አቡነ ሳሙኤል ዘደብረ ወገገዳም ከአዲስ አበባ ናዝሬት መተሃራ አዋሽ በማለት ተጉዘው መእሶ ከተማ ሲደርሱ በስተግራ ታጥፈው 17 ኪሎ ሜትር ርቀት ላይ በከፍተኛ ተራራና ጥቅጥቅ ባለ ደን ውስጥ የሚገኝ ታላቅ ገዳም ነው። በገዳሙ ዘወትር አንበሳና ነብር ይታያሉ። በተለይ ነብሩ ከአባ ሳሙኤል ገዳም አካባቢ አይጠፋም። አንበሳውና ነብሩ በሰዎች ላይ ምንም ጉዳት አያደርሱ። ይህ ገዳም በአሁኑ ጊዜ በጥሩ ሁኔታ ይገኛል። ሆኖም ለዚህ ገዳም ታላቅ እንክብካቤና ድጋፍ ከምዕመናን ያስፈልገዋል። የጻድቁ የአቡነ ሳሙኤል በረከትና ረድኤት ከሁላችን ጋር ይሁን።